እንደ ትናንሽ ሮትሬ ሊሆንል በስተቀር በባህረ ጉዳይ ላይ አለያቸው እና ምን አይነት ከምን አይነት ወንዝ ነው ተቀዱት? ቃል ህይወትን ብንወስድ መካነሱን ብንወስድ የሚሽን ፕሮዳክት ናቸው። ከውጭ ጌታ ረድቷቸው መጥቶ ወንጌል ሰበኩልን ሚሽነሮች ናቸው። ታላቅ አባቶቻችን የዛን ባህር ነው የሚያንጠባርቁት። ናይሮቢ ስኖር የመጀመሪያው እዛ ደቡብ ላይ ሚሽነሪ ነበረ። አሁን ህይወቱ የለም አልፏል። መጣ ቤት እና ያን ጊዜ የፊውዳሉ ስርዓት ነበረና ሰዎች ሰውን ሲጠሩ ጌቶች እመቤት ነው የሚሉት፣ አለቆቻቸው ወይም ገዢዎቻቸውን እመቤትና ጌታዬ ካላሽ አያስተናግዱም። እና እነዚህ ሚሽነሮች እንደዛ ነበር የሚጠሩት፣ እመቤት እና ጌታ ሚሽነር ጃርስ ናርሱ ይባላሉ። እና ጠየቅኩት፣ ምን ማለት ነው? መጽሐፍ ቅዱስ የሰብክ እንዴት ነው አንተ እመቤት ጌታ ብለህ ህዝቡን ወንጌል የምትሰብከው አልኩት። አይ ዝናር፣ እኔ የህዝቡ ባህል መሰለኝ አለ። ሶሪ፣ ቅርታ አድርግልኝ፣ በጣም ህዝቡን ከጎዳሁት እና የህዝቡ ባህል መሰለኝ። እሱ የወለዳቸው መሮች ምን ሊሆኑ ይችላል? አስብንግርሳሉ በዚህ እዛ አካባቢ ያሉ ቄሶች ናቸው የሚባሉት ጌቶች እንዲባሉ ይፈልጋሉ። እመቤት ማለት ይፈልጋሉ። የወለዱት ማለት ነው። ኦኬ። እና ስለዚህ ከዛ የወጡ ናቸው። እና እንግዲህ አሁን በተለይ በሪቫይቫል ላይ ስንመለከት፣ ሪቫይቫል ሲነሳ ብዙ ወጣቶች ሲገረፉ ሲደበደቡ እናያለን። ለጌቶቻቸውን ስለማያቀብ ያለፉበት የተቀዱበት ወንዝ ነው የሚወስድ እና ከዛ የወጣ እግዚአብሔር ረድቶን መንፈስ ቅዱስ ዛሬ ቸርችን ወሮ አሁን ዛሬ የተኛው ቤተክርስቲያን ነው ፔንተኮስታል ያልሆነ? በተኛው ቤተክርስቲያን ነው ልሳን የማትሰማው? በተኛው ቤተክርስቲያን ነው መገለጥ እነዚህ ምድር ውስጦች ያልፈሰሱበት አሉ? አትለዩ። በኢትዮጵያ ውስጥ ብትሄዱ ምንም አትለዩ። ሙሉ ወንጌልም ሄዱ፣ መካንዱስም ሄዱ፣ ቃለ ሕይወትም ሄዱ፣ ዘጋ ብታይ። ስለዚህ አሁን ያለውን ወጣት ወደዛ ማሸጋገር ይቻላል። እነዚህን ነፍሳት ለመምራት እኛ ማሸነፍ አለብን። ምንድን ነው? አገልጋይ መሪ በመሆን ነው። ለማገልገል ስንመጣ ነው። ሌላው ቅድም ያወራ ነው የዓለማዊን መሪ ከወሰን ሰዎች ዓለማዊ መሪ ሲሆኑ መኪና አላቸው፣ የተሻለ ደመወዝ አገኛሉ። መንገድ እንኳን ሲሄዱ ይነጠፍላቸዋል። ወንበሩም የተሻለ ነው። ሚስቱ መኪና ታገኛለች፣ ልጆቹ መኪና ያገኛሉ። ትልቅ ጥቅም አለ። ይሄ የዓለም መሪ ሰርቫንት ደፊት ነኝም እያለ ይሄንን ያደርጋል። እና ዓለም ላይ ብንዱስ ምርጫን ብለው የመጣ እኮ ሰዎች ባህሬን አይቶ እንድመርጦ የሚያደርጉበት ሁኔታ ካለ ነው። አሁን እኛ ሀገር ከውስን ፓርላመንታሪ ስርዓት ነው የምንከተለው። ፓርቲዎችን ነው የምንመርጠው፣ ግለሰቦች አለ የምንመርጠው። ግን ወደ ቸርች ከመጣን የእኛ መሪዎች ከየት ነው የተቀዱት? ከዛ ወንዝ ነው የመጡት። ማን ነው ሰርቫንት አገልጋይ መሪነት እንዲህ ነው ብሎ ሲያስተምር ሰምታችኋል? የተወሰነ ስብሰባዎች ሰብኩ እንሰማለን። ሰውም ብዙም በዚህ ደረጃ አይደለም። ጥናት ባይጠናም እኔ ከመራኋቸው ከዚህ ከወንጌላውያን አይበሳናት ውስጥ ሰርቫንት መሪነት ገና ነው። ገና ትርጉምንም አላወቅንም ወደ ስራ እንኳን ከመግባት። ግን ዜሮ ማለት አይደለም፣ የሚሞክሩ አሉ። ግን ፊት ለፊት መውጣት እድልን አላገኙም። ሰርቫንት መሪዎች ፊት ለፊት መውጣት ሰርቫንት ማን ነው? ዛሬ መኪና ይቅርብኝ፣ ደመወዝ ይቅርብኝ፣ ለጌታዬ ልኖር፣ ህዝቡን ለእግዚአብሔር ልማርክ የሚል መሪ ምን ያህሉ ነው? አንዳንድ የበሳን መሪዎች እንደ ዓለም መሪዎች መኪና ስከፍትላቸው እናያለን። መኪናቸውን የሚሾፍር ሌላ ሰው ከመሩ በፊት መኪና ተከፍቶለት ይወርዳል ታጅቦ። አሁንማ አጃቦችም አለው አይደል? በዘመኑ መሪዎች ደግሞ በቦድጋርድ ሁሉ ይታጀባሉ። እነ ጴጥሮስ የትኛው ቦድጋርድ ታጀቡ? ጳውሎስ በማን ቦድጋርድ ታጀቡ? አገልጋይ መሪ ማለት ክርስቶስ ወታደር የሆነ መንፈስ ቅዱስ ጠባቂ የሆነ እግዚአብሔር መላእክቶች የሚያጅቡት እምነቱ በእግዚአብሔር ላይ የሆነ ሞቱን በእጁ ላይ ይዞ የሚሄድ ነው። ሁለንተናው ከእግዚአብሔር ነው ያለው የሚል ሰው ነው አገልጋይ መሪ መሆን የሚችለው። ስለዚህ ቅድም ያልኩት ይሄን ደግሞ ለማምጣት የጸጋ ጉዳይ ነው፣ የጸጋ ጉዳይ ነው። እና ቅድም እንዳልኩት የአገልጋይ መሪነት
ከቲዮሮች አንዱ ነው። ግን እዚያ ላይ ልትገነዘብ የሚገባው የመርነት ስታይሎች አሉ። ኦኬ፣ ቅድም ያወራነው ቲዮሪዎችን ነው። ስታይሎች ኦቶክራቲክ ምን ማለት ነው? አምባገነናዊ መሪ የሚባለው ስንመራ ግን የትኛውን ስታይል ነው የምንጠቅመው የሚለውን ማሰብ ደግሞ ሌላ ነገር ነው። ይሄ ቲዮሪ ነው፣ ንድፍ ሀሳብ ነው። ስታይሉ አምባገነናዊ ሆኖ መምራት አለ። አምባገነናዊ መሪ ማለት መሪ የሚለውን ማድረግ ነው ተከታይ የሚጠበቅበት። ዘጭ ምንም መሄጃ መንገድ የለም። አልቀበል ካል ያው ነው በካልጆ አሰናብታል፣ ያሰራል። ሁለተኛው ስታይል ደግሞ ዲሞክራቲክ ወይ አሳታፊ ስታይል ዘይቤ የምንለው አለ። አሳታፊ ማለት መሪው ሲመራ የሚመራቸውን ሰዎች ሀሳብ ይጠይቃል። ከነሱ ሀሳብ ይሰበስብና ኮምፓይል አድርጎ በዛ መሰረት የሚመራበት ስታይል አሳታፊ ስታይል ወይ ደግሞ ዲሞክራቲክ ስታይል እንላለን። ሌላው ደግሞ ስታይል አለ፣ ሌዘር ስታይል የሚባል በተለይ በጣም የታወቁ ምሁራኖች ያሉበት ስራቸውን በንብቦ ያውቃሉ የሚባሉ እንደ ዩኒቨርስቲ አይነት አካባቢዎች ተዋቸው። ቅድሙን ያወጣል፣ ሰውን ይሰራል። አንተ ልቀቀው፣ እሱ በራሱ በራሱ ሲመራት ብሎ የምጠበቅ የራሱ በራሱ ወጆ ደካማ ጠንካራ ጎን አላቸው። ሌላው ደግሞ ስታይል ትራንስፎርሜሽናል ሊደርሽፕ፣ ቅድም ያልኩት ስር ነቀል ለውጥ የሚያመጣ አመራር ወይ ደግሞ የታድሶ አመራር ወይ ደግሞ የለውጥ አመራር ቷል። ያ ደግሞ ስታይል ምንድን ነው? ራእይ ታዘጋጃለህ፣ ራእይንም ለተከታዮች ታካፍላለህ፣ ሸር ታደርጋቸዋለህ። ከተስማሙበት በዛ ራእይ በዛ አብረህ ትሄዳለህ። መሪው ተከታዮችን ወደ መሪነት ያመጣቸዋል፣ ተከታዮቹ መሪያቸውን ደግሞ ሞራል ኤጀንት ያደርጉታል። አብሮ ተያይዞ መሄድ የሚል ስታይል ይጠቀማል። ሰርቫይቫል ሊደርሺፕ ግን አገልጋይ ትሆናለህ፣ ታገለግላለህ ቲዮሪ ይውላል። እንዲህ የምንመራቸው ሰዎች ናቸው። ይሄ ማለት መቀጣት የምገባው አይቀጣም ማለት አይደለም። መገስጥ የምገባው አይገስጥም ማለት አይደለም። ሰርቫይቫል ሊደርሺፕ ከነዚህ እነዚህ የትኛው ነው ትክክለኛው ነው ካል ትክክለኛ የምንለው ነገር የለም። ዘር ኢዝ ኖ ራይት ስታይል ኦፍ ሊደርሺፕ፣ ዘር ኢዝ ኖ ራይት ስታይል ኦፍ ቲዮሪስ ኦፍ ሊደርሺፕ። ግን እነዚህን ገዢው ሀሳብ ሰርቫይቫል ሊደርሺፕ ይሆንና መቅጣት የምገባውን እንቀጣለን፣ መቀጣት የምገባውን እንቆጣለን፣ መምከር የምገባውን እንመክራለን። ለምን? ሰዎች ባህሪያቸው የተለያየ ነው። መጽሐፍ ቅዱስ ላይ የበጎችን መልክ ይወቅላል አይደለም? ለምሳሌ ላይ ስለዚህ እንደ ባህር ነው ሰውን ትሪት የምናደርገው። እንደ ቤተክርስቲያኑ ስርዓት አሁን ቅድም ወንድም ያነሳው ያንዳንዱ ቤተሰብ የምታደራ ደንብ አለው፣ ውስጠ ደንብ አለው። ከዛ የምታደራ ደንብ፣ ከዛ ውስጠ ደንብ፣ እነዚህ ደግሞ ከመጽሐፍ ቅዱስ ተቀዱ ናቸው። ያንን የማይከተል ያም ያስፈልገው የሰው ባህሪ አስቸጋሪነት ላይ ስለሆነ ነው። ስንጠቀም ገዢ ሀሳባችን ሰርቫይቫል ሊደርሺፕ ይሆንና የአገልጋይ ንድፍ ሀሳብ ይሆንና ግን ስታይሉ ስንጠቀመው እንደ ተከታዮች እንደ ሰዎቹ ባህሪ እንጠቀማል። ልጆቻችን ሲያጠፉ እንገርፋቸዋለን። የአውቶ ወራት ሆን ከሆንክበት ማለት ነው። ልትገለው አይደለም ልትመልሰው ነው። ኦኬ፣ ሚስታችን ሲያጠፋ እንቆጣ የለም። ባል ሲያጠፋ ሚስት ትቆጣው የለም። እንዲስተካከልላት ትፈልጋ ነው። ግን ታገለግለዋለች፣ እግሩን ታጥብለታለች፣ እሱም እግሯን ያጥብላታል። ሰርቫንት ማለት ይሄ ነው። ከየት ጀምራል? ከራስ ከቤተሰብ፣ ከዛን ወደ ቤተክርስቲያን የመጣው። ለዚህ ቲቶ ላይ ጢሞቴዎስ ላይ ያ እንደ ሚስት ባህል የሆነ እንደዚህ የሆነ እንደዚህ የሆነ ብሎ ጳውሎስ ሲተረትር ነበረው። እና ክሬተራ ቸርችም ስንመርጥ መሮቻችንን በዛ እንድናይ የምንገደደው። ስለዚህ በአጠቃላይ ስታይልና ንድፍ ሀሳብ እንዳይቀላቀልባቸው። ሁለተኛ ደግሞ ሁሉም መሪ የተባለ በቃ እግር አጣቢ ትሂትና ስታጠፋ ምናምን ስታመነዝ ስታርግ ምንም አይደለም የሚል አይደለም። ኦኬ፣ ስታጠፋ የሚቆጣ ኦኬ፣ የሚመክር የሚቆጣው ግን ለጥቅሙ ሳይሆን አንተ ለማቅናት የሚሰራ ግን ሊያገለግል እየመጣ ክብር የሚገባው መሪ መከበር አለበት፣ መወደድ አለበት፣ ልሰማ ይገባል፣ ልታዘለት ይገባል። በምን መንፈስ? በአገልጋይነት መንፈስ፣ በተገልጋይነት መንፈስ። ኦኬ፣ እነዚህን አፕሮችን እነዚህን አስተምሮ የያዘ አስተምሮ ምን ይባላል? የአገልጋይነት ባህር የተላበሰ አመራር። በኋላ ቅድም ወንድሜ እንዳለው በባህሩ ላይ ስንመጣ በስፋት እናወራለን። ያንን የተላበሰ መሪ ለዛ እንኳን ለቤተ ክርስቲያን ለዓለምም ያስፈልጋል። ዓለም እንደዛ አይነት መሪ ካልሆነ ጉደታ ይነሳበታል፣ ግልበጣ ይመጣል፣ ኦኬ፣ ይገደላል። ግን አገልጋይ መሪ ከሆነ እግዚአብሔር ከሱ ጋር ነው፣ ድሎ በሱ ነው። እና ወጣቶች በዚህ መንፈስ ነው ማድረግም አለባችሁም። የእኛን የእናንተን ቤተክርስቲያን አመራር የእናንተን ቤተክርስቲያን ሲስተር ቸርች በማየት ሳይሆን
መጽሐፍ ቅዱስ ምናል የክርስቶስ ባህሪ ምንድነው? ምንድነው የምትጠብቀው ብሎ የተለያዩ መጽሐፎችን በማንበብ በዚህ መንፈስ ራሳችሁን መምራት፣ ቤታችሁን መምራት፣ ዛራችሁን በዚህ መንገድ ማቀናጀትና ማዳበር። ከዛ በኋላ ነው ሰውን የምንማርከው። የባህሪ ጉዳይ ነው። ኦኬ። በዚህ መንፈስ የሚሄድ የበረት ስታይል ሰርቫንት ሊደርሺፕ ይባላል። ቤተክርስቲያን አካባቢ ገና አንዱ መድረክ ለዛ ሆነ መድረክ ለዚህ ኮንትሪቢዩት ያደርጋል። የእናንተ መቆ ዝግጅት በቸርች አካባቢ ይሄኛው ነገር እንዴት እናስፋፋለን የሚለውን ስለሆነ ሞር የምመክራችሁ በዚህ ላይ የተጻፉ ብዙ መጽሐፍቶች አሉ፣ አንብቡ። በዚህ በመካነ ኢየሱስ ቢሾፖች አሉ፣ በዘራኤም ቢሾፖች አሉ። አይቲንክ ቃለ ሕይወት ቢሾፕ ያለው ይመስለኛል። እዛ አካባቢ ብትመለከቱ ብዙዎች ጽፏል። አንዱ ዶ ተጻፈ መጽሐፋቸው መጽሐፍቶች አሉ። የእሱንም እዩና እዛ ላይ ሞር እውቀት ይዛችሁ በዛ መንፈስ ጥሪያችሁን ፐርፎርም በማድረግ የክርስቶስ አምባሳደር ብትሆኑ መክራችኋለሁ። ይህንን ይመስላል። በእኔ በኩል እንግዲህ ውድ የህይወት ቲቪ ተከታታዮች አሁንም ውይይታችን ቀጥሏል። እንግዶቻችን በጣም በሚገርም ሁኔታ አዳዲስ ነገሮችን የከበተ ተሞክሯቸውን በትምህርት ብቻ ሳይሆን በአመራር ውስጥ ካለፈ ማንነታቸው በጥቂቱ ውቅያኖስን በጭልፋ የማለት ያክል ነው ካለን ጊዜ እያካፈሉን ይገኛሉ። አሁንም ወደ ውይይታችን እንመለሳለን። እንግዲህ በውይይታችን ማጋመሻ ላይ ከዶክተር ጣሳው ጀምራለሁ። እንደገና ይሄ የትክክለኛ መሪ አበይት ባህሪያት የሚባሉ ነገሮች ምን ምን ናቸው የሚላል። እንግዲህ መሪ ሲባል አንድ ሰው ምን አይነት ባህሪያት መላበስ አለበት የሚለው ነገር መጀመሪያ ነገር ይሄ ባህሪ የመሪዎች የመሪነት መሰረት የሚባለው ነገር ነው። ባህሪ ዋና ጉዳይ ነው። አሁን የተነሳው በዚህ አጭር ጊዜ ላይጠናቀቅ ይችላል፣ ግን መነካካቱ ጥሩ ማለት ዋና ጉዳይ ስለሆነ አሁን ያው አስኳሉ ምናልባትም የሊደርሺፕ አስኳሉ ካራክተር ባህሪ ወይ ተከታይ እንዲቆይ ያደርጋል ወይ ይበትናል፣ ወይ የተያዘው ግብ እንዲሳካ ያደርጋል ወይንም ያደናቅፋል። መሪ ባህሪ ከሌለው ትርጉም የለውም። እንደው አንዳንዶቹን ብቻ አንዱ ዝም በእኔ በኩል የመጣውን አንዳንድ ስልጠናም ላይ ሳነሳ ስለነበረ አንዳንድ ቦታ ላይ የመጀመሪያው እንደው አዎንታዊው ላይ ባተኩር ይሻላል ከአሉታዊው ይልቅ። አሉታዊው ዘሪቨርስ ያው ስለሚሆን ያው ባህሪ ይገላልም ያድናልም ያሳስራልም ያስፈታልም። ባህሪ በጣም ቁልፍ ጉዳይ ነው። አንዱ እንደውም መታየት ያለበት በአዎንታዊ መንገድ ታማኝነት ነው። ታማኝነት፣ እውነተኝነት እና ቅንነት። እንደውም አንዳንድ ሰዎች የሚሉት እኔም ማምንበታለሁ፣ ቅንነት ከሌለ እና ታማኝ ካልሆኑ እውነተኛ ካልሆኑ ለመምራት አለመሞክር ይሻላል ነው የሚባለው። ባንሞክረው ይሻላል። ተንኮለኛ ሆኖ መምራት ከባድ ስለሆነ፣ አታላይ ሆኖ አጭበርባሪ ሆኖ መምራት ከባድ ስለሆነ ቅንነት የሚጎለን ከሆነ አንዳንዶቹ አሁንም የሚሉት እነዚህ ታማኝነት እና ቅንነት የመሪነት ቅመሞች ናቸው። ቅመም የሚባል ያው ቅመም ይታወቃል፣ ምግብ ያጣፍጣል አይደለም? ያለ ቅመም ምግብ አልጫ ነው። ጨው አልጫ ከሆነ በምን ይጣፍጣል እንደሚባለው፣ መሪነትን የሚያሳምረው ቅንነት ነው እና ታማኝነት ነው። ታማኝን ሰው ማን ሊያገኝ ይችላል ይላል መጽሐፍ ቅዱሳችን እና ታማኝ ሳይሆኑ ለመምራት በጣም አስቸጋሪ ነው። እየሰረቁ መምራት ከባድ ነው። ስለዚህ መርዘኛ ሆኖ ሰው ይላል አይደለም፣ ቂም ይዞ
ጸሎትና ሳልይዞ ስርቆት ይባላል አይደለ? ሳልይዞ ስርቆት ይቻላል። የድሮ የገጠር አባባል ነው። ሳልይዞ ይቻላል በደንብ አርጎ። አሁን በቢሊየን የሚቆጠር ገንዘብ የሚዘርፉ ሰዎች በሙሉ ሳል ያዛቸው አይደሉ? ሳልይዞ ይቻላል። ቂም ይዞ ግን መምራት አይቻልም። ኢትስ ኢምፖሲብል። በቃ ይሄ ሂደን ሞቲቭ ይዞ ማለት ነው። ቅንነት ያለበት አካባቢ ያስታውቃል። በነገራችን ላይ በቅን የሚመሩ ሰዎች ያሉበት ቸርች ያስታውቃል፣ ከተማ ጭምር ያስታውቃል። እውነት ለመናገር ይለማል። ታማኝ ሰዎች ያሉበት አገር ያስታውቃል። የሚመሩት ሰዎች ታማኞች ከሆኑ፣ ታማኝ የሆኑ መሪዎች ያሉበት ቸርች ያስታውቃል። መባ የሚሰርቁ ሰዎች አሉ። ሰብስቦ የሚሰርቁ ሰዎች እየሰበሰቡ የሚሰርቁ ሰዎች እና አሁን አንድ ሰው ነው አሉ። አንድ ወቅት ገዥ ሆኖ ተሹሞ ነበረ፣ በድሮ ዘመን ማለት ነው። እና አንዱ መጥቶ በቃ ጊዜው ደርሷል፣ አንተ የተጣላውን ሰው ያውቃል፣ ያ ገዥ የሆነ ሰውዬ እዛ ያን ሰውዬ ልክ ልታደርሰው አሁን ጊዜው ነው ብለዋል። አንደ ሲናገር ሰውየው ዝም ሲሉ ያልሰማ መስሎት ደገመው አሉ። ሰውየው ቂምና መሪነትን አንድ ላይ አስክድ ነው የምትለኝ አዳሉ። አብሮ የማይሄዱ ነገሮች ናቸው። ተንኮልና መሪነት አብሮ አይሄዱ። ተላይነትና መሪነት አብረው አይሄዱ። አንዱ እሱ ነው፣ ታማኝነትና ጤንነት አልኳቸው። ይሄ በጣም አስፈላጊ ነገር ነው። እንግዲህ ጊዜ ስለሌለ መነካከት ይቻላል ብዬ ነው። እንግዲህ አንዳንድ ሌላዎች እንጂ ለጨመር ይችላል። ቤዚክ ነገር ነው ካራክተር። ሁለተኛው ቸርነት፣ ርኅራኄ፣ ደግነት በጣም አስፈላጊ የሆነ ባህሪ ነው። በጎነት በጣም አስፈላጊ ነገር ነው። ማለት ጨካኝ ሆኖ ስስታምም ሆኖ ማድረግ የሚገባውን ነገር የማይምርም አይነት ሰው ሆኖ ምህረት የማያውቅ ይቅርታ የማያውቅ ሰው ሆኖ ለመምራት በጣም ችግር ነው የሚፈጠር። ቂመኛነት ብዬ አንስቻለሁ። በጣም አስቸጋሪ ነው። አሁን የሚቸገር ሰው እያየ መርዳት ሲችል የማይረዳ መሪ እንዴት አድርጎ ነው የሚመራው ማለት ነው። ለሌላ እያስተላለፈ በጎነት ያስፈልጋል። ጭካኔ አይደለም አሁን የሚያስፈልገው እና ቸርነት ያስፈልጋል፣ ለጋስነት ያስፈልጋል። ቃሉ ውስጥም ስላለ ማለት ነው። እንደውም ሁለት ያለው አንድ ይስጥ ነው አይደለም ስታንዳርዱ። ሁለት ልብስ ያለው አንድ ይስጥ እና ምግብ ለሌለው ምግብ ያለው ደግሞ እንደዛው ያድርግ ተብሎ ነው ተጻፈው። ስለዚህ የቸርነት ትልቅ ባህሪ ነው እና ንፉግ እንደሆኑ ስስታም ሆነ ለሌላ እያስተላለፉ እኔ ለሌላ ነው እንጂ የሰበኩት የሚባል አይነት ተረት እንደዛ እያደረጉ ያስቸግራል። በንድፈ ሀሳብ መምራት አንችልም። እውነት ለማለት ቸርነት ንድፈ ሀሳብ አያስፈልግም አላልኩም። እሱ ምንም ጥያቄ ውስጥ የሚገባ አይደለም። ከዛ ውስጥ የሚወጡ ነገሮች ብዙ ስላሉ ማለት ነው። ግን ዝም ብሎ ጨካኝ እንደሆኑ የሚያስፈልጋቸውን ስጧቸው አይደለም የተባለ፣ የሚያስፈልጋቸውን ስጧቸው እና ቸርነት በጣም አስፈላጊ ነው ለማለት ነው። ሌላው ማንሳት የሚያስፈልገው የሚመስለኝ ትህትና ነው። ትህትና በጣም የሚያስፈልግ ባህሪ ነው። መቼም ያው ስለ ትህትና አንስቻለሁ ከአገልጋይ መሪነት ጋር በማያያዝ እኛ ትህትና እንደ ቸርች ውስጥም በየትኛውም ቦታ ገና ያልተጀመረ ባህሪ ነው ብዬ ነው የምነሳው። በቃ አሁን ያው እኛ ሀገር ስለ ጀግንነት ስለምነሳ፣ ሀገር ወዳድነት ስለምነሳ ምንድነው ስሙ ዘፈኑም ምኑም ሞገደኝነትን አስተምሮን ትህትና ገና አልተጀመረ። ሁሉም ጋር ማለት ነው፣ ወጣቱም ጋር
ወጣቱም ጋር ትዕትና አልተጀመረ። ሰሞኑን አንድ የደቡብ ኮሪያ ሰዎች አንድ የኢንተርናሽናል ዩዝ ፌሎሺፕ የሚባል ድርጅት አላቸው እና እዚህ የአንድ ቀን የማይንድ ኤጁኬሽን ለመስጠት ብሔራዊ ቲያትር ስብሰባ ነበረ። ከዚህ በፊትም አገራቸውም ላይ አይቻል በጣም የሚገርም ትህትና ነው ያላቸው። እውነት ለመናገር ማለት ነው እንዴት እንደሚያደርጉ ማለት የሚዘምር ወጥቶ ከመዘመሩ በፊት በስርዓቱ ማለት ነው ሳይቸኩል ምን ሳይል ብሎ ከልቡ ባይሆን ዝም ብሎ ሰዎች ይህን ነገር አረገውም ዘምሮ ከጨረሰም በኋላ ቲ ብሎ ነው ሞገስ አለው። እና ትህትና በጣም ነው የሚጎለን እውነት ለመናገር። እና በጣም ለመሪዎች ትሁታን መሆን ይኖርባቸዋል። ይሄ ትልቅ ባህሪ ነው። እና ስለ ትህትና መጽሐፍ ቅዱሳችን ውስጥ በጣም ብዙ ጊዜ ነው የተጠቀሰ። ትሁታን ሁኑ ይላል። ትሁታን ሁኑ ሁኑ በቃ አራት ነጥብ ነው። ከዛ በኋላ ያለ ትሁታን ሁኑ ትእዛዝም ጭምር ነው። ትሁት ካለመሆን የሚመነጭ ምን ታመጣለህ እየተባለ በጣም ብዙ ነገር ነው የመጣው። ግጭት ሁሉ ከትህትና ጉድለት የተነሳ ነው። የገልፍ ምንድን ነው ስሙ ጦርነት አንዴ የመጣው ሳዳም ሁሴን እና ማን ናቸው የቡሽ ትልቁ ቡሽ የሚባለው ፕሬዚዳንት በነበሩ ጊዜ የባህረ ሰላጤው ጦርነት ውሻ ተባብሎ ነበር አለው አንድ ወቅት። እና ያንን ነገር ነው የቡሽ ልጅ ትንሹ ቡሽ ፕሬዚዳንት በሆነ ጊዜ እየተወጣው እስከ ዛሬም ድረስ ኢራቅ መልካም ሁኔታ ውስጥ አይደለችም ያለችው። እና ትህትና የጎደለ ነገር እንግዲህ ትህትና ከሌለ ቁጣ አለ ማለት ነው። ስሜታዊነት በጣም አለ ማለት ነው። ግልፍተኛ አትሆኑ ይላል አይደለም። ግልፍተኛ መሆን በጣም ሰው ትሁት ካልሆነ አይታገስም ብዙ ነገር ችግር ውስጥ ነው የምንገባው። አንዳንዱ ሰው ለጥቂት ጊዜ መታገስ አቅቶት አንድ ጊዜ ማስታውሰው ማን ነው ስሙ የዓለም አቀፍ ምንድነው ቡድኖች ሲጫወቱ ወይ እግር ኳስ ሲጫወቱ ሆቴል ውስጥ ይመለከቱ ነበር ሰዎች። እና አንዱ በቃ እንዲህ አፍጥጦ እያለ አስተናጋጇ ከዚህ ስታልፍ ሸፈነችው ማለት ነው። እችን መታገስ አቅቶ በጠርሙስ መቶ ገደላት የሚባል እና ስንት ዓመት ይታሰራል ሰው በዚህ ምክንያት ሰው ገሎ እንደዚህ ግልፍተኛ መሆን ትዕግስተኛ ያለ መሆን ይህ ትህትና መጉደል በጣም ብዙ የመሪነት ኳሊቲያችንን ያበላሸዋል፣ በጣም ያሳንሰዋል። ስለዚህ ትህትና በጣም አስፈላጊ ጉዳይ እንደሆነ ለማንሳት ብዬ ነው። ሌላ ከዚህ ጋር የሚሄደው ድፍረት ነው። ድፍረት በጣም አስፈላጊ ነገር ነው። አሁን ስለ ድፍረት ለነገሩ ብዙ ጊዜ ስልጠና አይሰጥም። አጉል ድፍረት አላልኩም። አጉል ድፍረት አይደለም። አጉል ድፍረትም አይደለም። ደፋሪና ጭስ መውጫ አጡም ማለትም አይደለም። ከማስተዋል ጋር ከእውቀት ጋር ያለ ድፍረት ማለት ነው። ባለመድፈራችን ምክንያት ያው የእግዚአብሔር ቃል አትፍሩ ይላል አይደል? አንዳንድ ሰዎች እንደው 360 ስንት ጊዜ እንደው 66 ጊዜ አትፍሩ የሚል ቃል ተጽፏል ይላል። እና ያ ማለት ደፋሮቹ ነው ማለት ነው። ሰው አይፈራም አይደለም፣ ግን ፍርሃቱን ዋጥ አድርጎ ታግሶ ለእውነተኛ ነገር መድፈር ማለት ነው። ሙሴም ኢያሱን አበረታቷል፣ አደፋፍሯል። አትፍራቸው ይላል። እንደውም ማነው አትፍራቸው የሚለው ለኤርሚያስም ራሱ አትፍራቸው፣ ሞገደኛ ቢሆኑም ምን ቢሆኑም አትፍራቸው። አሁን መንፈሳዊ ነገራችንን በመፍራት የምንወጣው አይደለም፣ አንወጣ። በጣም ድፍረት የሚያስፈልጉ ነገሮች አሉ። ከማስተዋል ጋር ብያቸዋለሁ፣ እንደ እግዚአብሔር ቃል እሱ ላይ በመመስረት መድፈር ያስፈልጋል የሚባሉ ነገሮች ስላሉ አገራችንን ያቆሸሹ በጣም ብዙ ነገሮች አሉ። ቸርቻችንን የጎዱ ቸርቾቻችንን የጎዱ
በጣም ብዙ ነገሮች ስላሉ እነዚህን አለማመቻመች ማለት ነው አይደለም? ድፍረት ማለት አለማመቻመች ማለት ነው። ማመቻመች ማለት በቃ መቻቻል፣ መቻቻል። አንዳንድ ነገር መቻቻል የማያስፈልገን ነገር አለ። መቁረጥ የሚገቡ ነገሮች ይኖራሉ በዋናነት እና እንደዛ የድፍረት ባህሪ መላበስ በጣም አስፈላጊ ነው። ቃል ውስጥ ራሱ ወንጌል ራሱ በብዙ መረዳትና በብዙ ኃይል ነው አይደለም መጣም ተብሎ የተጻፈው። አንዳንዱ ሰው አጉል ድፍረት የሚዳፈር አለ። አገር የሚያፈርስ ነው እሱ፣ ቸርች የሚያፈርስ ነገር ነው እሱ። መሳደብ ማለት አይደለም ድፍረት ማለት፣ ስድብ ማለት አይደለም፣ ዘለፋ ማለት አይደለም፣ አለግባብ ትችት ማለት አይደለም። ድፍረት ማለት በማስተዋል ላይ የተመሰረተ እውነትን ቀጥ አድርጎ መናገር ማለት ነው። ወንጌልን ለመናገር አሁን በጣም የሚያስፈሩ ቦታዎች የሉም? ወንጌል ለመስራት መዓት የሚያስፈሩ ቦታዎች ናቸው ያሉት። ሰይጣን ደግሞ በፉከራ የተሞላ ነው። የማያደርገውንም ጭምር ስለሚፎክር ፉከራ ደግሞ በተለይ ከተማ አደግ ሰዎች ፉከራ ይችላሉ። እኔ ገጠር ነው ያደግኩትና ፉከራ ብዙ አልችልምና ከተማ ያሉ ሲፎክሩ የገጠር ትልልቆቹ ጭምር ነው የሚፈሩት፣ ይፈሯቸዋል። አንድ ሰው አስፈራራ ፎከረና በጣም እባክህ ጋሽ የምታደርገኝን አድርገኛል እንደሆነ አታርገ እንደሱ አይነት ድፍረት ማለት አይደለም እያልኩ ያለሁት ፉከራ አይደለም፣ ፉገራም አይደለም። መድፈር በሚገባን ሌቨል እየደፈርን አይደለም፣ መደፈር ባለበት ነገር ላይ እና ማበረታታት ማለት ነው። ደፍሮ እውነትን መናገር ለማለት ነው፣ እውነትን ማስተዳደር ማለት ነው። ይሄ ባህሪ በጣም አስፈላጊ ነው ለመሪ ለመሪ በጣም የሚያስፈራሩ ሰዎችም እንዳሉ እንዳይዘነጋ ማለት ነው። ያለ አግባብ የሚያስፈራሩ ሰዎች አሉ። በእውነት ለመናገር ፈሪ ከተገኘ ያስፈራራሉ፣ በጣም ነው የሚያስፈራሩት። እና ድፍረት በጣም ነው የሚያስፈልገው። የሚፈራውን ሰው ውሻ ጭምር ነው የሚያውቀው፣ ነገራችን ውሻ ጭምር ያውቃል። እና ውሻን እኔ አልወድም፣ እፈራለሁ ላለማለት ነው ለነገሩ። እና እንደሚፈራ ስለሚያውቅ ያስቸግረኛል እና አይለምደኝም ቶሎ። ድፍረት በጣም አስፈላጊ ነገር ነው፣ አንዱ ባህሪ እንደዛ ለማድረግ። ሌላ እንደው ከመሰረታዊያን ጋር የሚያያዝ ነው። ኦፍኮርስ ከባህሪም ጋር ሊያያዝ ይችላል።